Amy Balala, Kandana, the channel, Imitatuling, by a summit, and fashion and art, Itala Ubiti Corchun and Dium Domoya, abstract, Lochin Slalom, by a summit, and Meleko, Gdizari, ye fashion, Yoktu fashion, Mendeno, Mendelepsa Domonia, Yamral, Mendeno, ye Woktu, Alababes, Desmilo, Milon, in Yalenya is Mamma Lelkutin. እኔ ወደድኳቸውን አሳያችኋለሁ ማለት ነው ተከታተሉኝና እንግዲህ ወደዳችሁት ካለ እናንተ ራሳችሁ በራሳችሁ ስታይል አርጋችሁ ሞክሩት እንደምታዩት እዚህ በሚያምር አረንጓዴ ሱሪና ነጭ ከፊል ለፊት ራፍል ያለው ሸሚዝ ነው ለበስኩት በጣም ያምራል ግሪን ካለር ደሞ እንዳልኳችሁ አሁን በጣም ትሬንድ ነው በጣም Yet what the day and me lepus, I not color no color from the garba the calay on the ziba gas lohana, topian quan cramptino, then be honum, but a lay in a gar, and the zin dal quachu crampt lohana, becoat, but a lay in a gar stale madragi chalal zina, it a lay a botagan, but I'm in the work to fashion to the go yet a lepusella. አሁን ቀደይ ካለር ነውና እኔ ደግሞ በራሴ የሚመቸኝ ኮት በጣም ነው የምወደውና በኮት በሱሪ አለ ኮትም ደግሞ መጀመሪያ ላይ እንዳያችሁት በሸሚዝ ብቻ ሱሪው በጣም የሚያምራል የሚመች ሱሪ ነው በጣም ስትሬች ያረጋ ሚሳ አይነት ጨርቅ ነውና ጨርቁ በጣም ለቀጭንም ሎፍራምም ሰው የሚመች አይነት ሱሪ ነው እና በ ነጭ ጫማ ነጭ ሸሚዝ እንደምታዩት ነጭ ቦርሳ እና በቀላሉ እንደዚህ ስታይል አድርገን ልንለብሰው እንችላለን ማለት ነው ግን ይሄ ከለር ከተለያየ ነገር ጋር ይሄዳል አረንጓዴ ከለር በቢጫ በቀይ ከነጭ ውጪ በጥቁር እናደርገው እንችላለን ማለት ነው ሌሎች ደግሞ ደምቅ ያሉ አረንጓዴዎች አሉ ብዙ አይነት አረንጓዴ አለ እንደምታዩት ኮትና ሱሪ እንኳን የተለያየ አይነት ነው የሱሪ ትንሽ ደምቅ ይላል የኮቱ ደግሞ ወደ ጥቁር ያለ አረንጓዴ ነገር ነውና ግን በጣም ነው የሚያምረው ግዴታ ደም አንድ አይነት መሆን የለበትም እንደምታዩት መነጽር የአረንጓዴ ፍሬም ነው ራሳችሁን ሞክሩት ማለት ነው እንዳልኳችሁ ሁሉ ሁሉም የራሱ ቴስት እና ስታይል አለው ስለዚህ ወደዳችሁትን ነገር ብቻ ሞክሩት ማለት ነው እንደምታዩት ራሱን ነጩን ሸሚዝ ሰፊ ጂንስ አሁን ደግሞ እንደ ፋሽን ተመልሶ መጥቷል ድሮ ልጆች እያለን የለበስነውን አሁን ደግሞ እንደገና ልንለብሰው ነው ማለት ነው ድሮትስ ይለኛል በሸራጫማ ወይም በስኒከር ነበርና መሬት ሁሉ እየጠረገ ነበር ምን ልብስ የነበረው እንግዲህ አሁን ደግሞ መልሶ መጥቷል ማለት ነው የሰፊ ሱሪ በጣም እንደ ፋሽን እየተለበሰ ነውና በጣም እግሮ ረዘም ያለ ነው እኔ በሂል ጫማ ቅድም ባደረኩት ነጭ ሂል ጫማ ነው ያደረኩት በስኒከር ማድረግ ይቻላል ስታይል አደረኩት ለዛሬ በነጭ ጫማና በራሱ በነጭ ሸሚዝ በዚህ በላይት ብሉ ኮት ነው በጣም ያምራል ይሄ ሸሚዝ ደግሞ ከብዙ ነገር ጋር ልናደርገው የምንችለው አይነት ሸሚዝ ነው በጣም ያምራል ክላሲ የሆነ ሸሚዝ ነው እና በጣም ያምራል እንደምታዩት ጥቁር ቀበቶ አድርጌያለሁኝ ማለት ነው እዚህ ላይ ጥቁር ቦርሳ ወይም ነጭ ቦርሳ ልንይዝበት እንችላለን እንደገና ደግሞ ራሱን አረንጓዴውን ኮት ሄጅንስ
ጅንስ ከማንኛውም ነገር ጋር ስለሚሄድ ጅንሱን በጣም በብዙ አይነት መልኩ አንዱን ጅንስ በብዙ አይነት አላባሽ ልናለብሰው እንችላለን ማለት ነው። እኔ በጣም በብዙ ነገር ነው የምለብሰው ማለት ነው። ከላይ ብቻ አላባሹን መቀየር ነው። ጅንስ ስለሆነ ከማንኛውም ነገር ጋር ይሄዳል ማለት ነው። ስለዚህ አረንጓዴ ቦርሳ ይዤበታለሁ፣ ግን ነጭ ቦርሳ መያዝ እንችላለን። ምክንያቱም ነጭ ጫማ ነው ያደረኩት፣ ነጭ ሸሚዝ ነው። ስለዚህ ነጭ ቦርሳን ብንይዝበት ወይም ጥቁር ያምራል ነው። እንደዚህ ስታይል አድርጌያለሁ ለዛሬ ማለት ነው። እንዳልኳችሁ አንዱ ጂንስ በጣም በብዙ አይነት ነገር መለበስ ይችላል ማለት ነው። እኔ በጣም ወደድኩት ጂንስ ነው፣ ተመችቶኛል። እንግዲህ እንኳን ተመልሰ መጣ ብየዋለሁ። ድሮ ዘንጠንበታል ማለት ነው። እንዳልኳችሁ ራሱኑ እንደገና በሌላ አይነት ስታይል ነጭ ሸሚዝ ነው የለበስኩት። ዳንቴል ነገር ነው እና የአንገት መስቀል አድርጌበታለሁኝ። ይህም በጣም የምወደው የአንገት ነው። ከፊዮሪ ጁለሪን የገዛሁት ኢንስታግራም ላይ አላት። ሾፒንግ ኦንላይን ሾፒንግ ኢንስታግራም ላይ ፊዮሪ ጁለሪ ነው የሚለው እና ለበዓል መግዛት ብትፈልጉ በጣም የወደድኩት የአንገት ነው እና በጣም በብዙ አይነት አላት። እሷ ጋር ኦርደር ማድረግ ትችላላችሁ። የአንገቱ የኢትዮጵያ የሀበሻ በአጠቃላይ ነው። በጣም ደስ የሚል መስቀል ነው እና ከዚህ አለባበስ ጋር ሄድልኛል ብዬ ስላሰብኩን ያደረግኩት። በጣም ያምራል። እንዳልኳችሁ ራሱ ጅንስ ነው፣ ቀየርኩት ሸሚዙን ብቻ ነው። ጥቁር ቀበቶ ያለ፣ ስለዚህ ጥቁር ቦርሳ ወይም ነጭ ቦርሳ መያዝ እንችላለን ማለት ነው። እኔ እንግዲህ ጥቁር ቦርሳ ይሽበታለሁኝ። እንደምታዩት በጣም ቀላል የሆነ ስታይል ነው። በጣም ደስ ይላል፣ ያምራል። ጸጉሬን ደግሞ ዛሬ ያው ጸጉሬ ነኝ ዛሬ ማለት ነው። ስለዚህ ወደ ኋላ ነው ያስያዝኩት፣ ጎበዝ አይደለሁም ጸጉር ስታይል ማድረግ ላይ እና ወደ ኋላ ነው ዝም ብዬ ያስያዝኩት። ምክንያቱም ቅድም እንዳያችሁት ከፊት ለፊት በጣም ሸሚዙ ራፍል ያለው በጣም የበዛ ነው እና እሱ ላይ ጸጉር ቢለቀቅ በጣም የበዛ ነው የሚሆነው እና ጸጉራችንን እንደዚህ አይነት ነገር ስንለብስ ብናስይዘው ሞር ውበት ይኖረዋል። ሲምፕል የሆነ አለባበስ ይሆናል ማለት ነው። ጸጉራችንን ብናስይዝ እንደሱ አይነት አለባበስ ላይ ሞር ክላሲክ የሆነ ይሆናል ማለት ነው። እንግዲህ መነጽር አክሰሰሪ አድርጌ ያለሁኝ ነጭ ፍሬም ያለው መነጽር። ነጭ ፍሬም ደግሞ አሁን በጣም ትሬንድ ነው፣ በጣም ነው የሚደረገው እንደ ፋሽን እና ያምራል። እንደምታዩት ከአለባበሴ ጋር ይሄዳል። በጣም በሲምፕል ወይ እንደዚህ መዘነጥ እንችላለን ማለት ነው። በጣም ያምራል ሸሚዙ። እንደምታዩት እንግዲህ መግዛት ብትፈልጉ ሁሉንም በጣም ዋጋቸው ቆንጆ ነው፣ ማቴሪያሉ በጣም ቆንጆ ነው የለበስኳቸው ሁሉ። ስለዚህ ሁሉንም ዲስክሪፕሽን ቦክስ ላይ ከታች ጽፍላችኋለሁ ማለት ነው፣ ከየት እንደገዛኋቸው ሊንኩን ከታች አስቀምጥላችኋለሁ። እንደምታዩት እንግዲህ ራሱን ጂንስ አልቀየርኩኝም፣ ከላይ ቶፑን ነው የቀየርኩት። በጣም የሚያምር ሲልክ፣ የሚመች አይነት ሲልክ ነው ይሄ ቶፕ፣ በጣም ነው የምወደው። እና ይሄ ጂንስ እንግዲህ ተመልከቱ፣ ከብዙ ነገር ጋር መልበስ እንችላለን። ይህም በጣም ነው የሚያምረው። እንግዲህ አክሰሰሪ ራሱን ነው አልቀየርኩኝም፣ መስቀሉን ያደረግኩት ማለት ነው። ጥቁር ቀበቶዬንም አልቀየርኩትም፣ ጫማዬንም አልቀየርኩም። ነጭ ነው ያደረግኩት፣ ምክንያቱም ነጭ ቦርሳ ወይም ጥቁር ቦርሳ የሚይዝበት በሁለቱም ያስኬዳል። እንደምታዩት በጣም ነው የሚያምረው ይህም አለባበስ። ያው ጸጉሬ ምንም አልቀየርኩትም፣ ያው ጸጉሬ ወደኋላ እንደተያዘ ነው ማለት ነው። ያምራል። የልጄ ድምፅ እንግዲህ ይሰማችኋል እና እንዳልኳችሁ
ነጭ ቦርሳ ነስኩበት ማለት ነው። በጣም ያምራል። እንደዚህ በቀላሉ ዘንጥ ብዙም ሳንጨናነቅ ማለት ነው። በጣም ያምራል። ሲምፕል የሆነ ዋናው ሀሳቡ ይህንን ሰፊ ሱሪ እንዴት ነው ስታይል የምናደርገው ነው። እቺ ጫማ ደግሞ በጣም ነው የወደድኳት። በጣም ነው የምትመቸው። ሂሏ በጣም አጭር ነው። ወክ ብናደርግበትም ብዙ የሚመች ነው። የሚያስቸግር አይነት ጫማ አይደለም። ስለዚህ እንደዚህ ስታይል አድርጋችሁ ሞክሩት በራሳችሁ ከወደዳችሁት። እኔ በጣም ተመችቶኛል ሱሪው። ስለዚህ በጣም በብዙ ነገር ነው የምለብሰው ማለት ነው። ያ ይህን ይመስላል። ያንን ነጭ መነጽር ነው ያደረግኩት። የሌሎች ቪዲዮዎች አይነታችሁ ከሆነ አክሰሰሪ ብዙ ጊዜ የምጠቀመው እንግዲህ ቀበቶ እና መነጽር ነው። ጌጣጌጦች ብዙም አላበዛም። እንደዚህ የወደድኩት ካልሆነ በስተቀር ማለት ነው። የሀገራችን መስቀል ነው እና በጣም ነው የወደድኩት። ለዛ ነው እሱን አክሰሰሪ የምጠቀመው። ስለዚህ እኔ አክሰሰሪ ቦርሳ፣ ቀበቶ፣ መነጽር ነው። ብዙ ጊዜ በጣም ነው የምወደው መነጽር፣ ቀበቶ እና ቦርሳ ማለት ነው። እንግዲህ የተመቻችሁን እናንተም ሞክሩ ትላለው። ያው የሁሉም ቴስት አንድ አይደለም እና ለዚህ ወደሚቀጥለው ስንሄድ ደግሞ ሙሉ ሱሪ ጃምሱት ነው ይሄኛው። እና እንዳልኳቸው አረንጓዴ በጣም ትሬንድ ነው። አሁን ደግሞ ጸጉሬን ቀይሮ ያለው ማለት ነው። ዊግ ነው የተጠቀምኩት። በጣም የሚያምር ዊግ ነው። የላይት ብራውን ነው እና ፍሪዝ ነው። በጣም ነው የሚያምረው። እንደምታየው ጸጉር ነው የሚመስለው። ከዚህ አለባበስ ጋር ይሄድልኛል ብዬ ስላሰብኩ ነው እሱን ያደረግኩት ማለት ነው። በጣም ያምራል ጃምሱቱ። እንደምታዩት በጣም የሚመች አይነት ማቴሪያል ነው። ጨርቅነቱ በጣም ስትረች የሚያደርግ ነው። ስለዚህ ለቀጭንም ለወፍራምም ሰው የሚሆን አይነት ማቴሪያል ነው። ስለዚህ እኔ እንግዲህ ለዛሬ እንደዚህ ነው ስታይል ያደረግኩት። ይህንንም በብዙ አይነት መልኩ ልንለብሰው እንችላለን ማለት ነው። እኔ ጥቁር ቀበቶን ያደረግኩበት ግን የተለያየ አይነት ነገር እናደርግበት እንችላለን። እንዳልኳችሁ በነጭ ቀበቶ ወይም በቡኒ ቀበቶ እናደርገው ያምራል። ያን ስናደርግ ቦርሳና ጫማችንን ብቻ መቀየር ነው ማች እንዲያደርግልን ማለት ነው። ግዴታ ደግሞ ማች ማድረግ የለበትም። የተለያየ አይነት ነገር ማድረግ እንችላለን። አሁን ብዙ አይነት ከለር ደባልቆ ልብስ ፋሽን ነው። እንደ ከለር ብሎኪንግ ይሉታል እዚህ እና ያምራል። ዋናው ነገር የሚመቸን እና ያምርብናል ብለን ያሰብነውን ነገር መሞከር ነው። ስለዚህ እኛ ያማረንን ውስጣችንን ያስደሰተውን ነገር ሞክረን ያስደሰተንን ያምራል ብለን ያሰብነውን ማድረግ ነው። እንግዲህ እኔ እንደ ዛሬ እንደዚህ ነው የወደድኩት እና ስታይል ያደረግኩት። ያ እንግዲህ እንዳልኳችሁ ከዚህ በፊትን ሁሉ እናንተም የወደዳችሁትን የወሰዳችሁ፣ ያልወደዳችሁትን እየተዋችሁ ያው የተመቻችሁን ብቻ ያምርብኛል ያላችሁትን መጠቀም ነው። እንግዲህ እንደምታዩት ይህም ሙሉ ሱሪ ነው። በጣም ይህም የሚያምር ነው። ስትሬች ያደርጋል። የተለያዩ ኦንላይን ሾፖች ላይ ይሸጡታል። በጣም የሚመች አይነት ጨርቁ ስስ ነው። ለበጋ ወቅት የሚሆን ነው። ለክረምት አይሆንም፣ ምክንያቱም ስስ ነው። ያው ሁሉም የሚያሳዩዋችሁ ለበጋ ወቅት የሚሆኑ አለባበሶች ናቸው ማለት ነው። እና ክፍት ብራውን ጫማን ያደረግኩበት ብራውን ቀበቶ እና ያው ቡኒ ስለሆነ ቡኒን ያደረግኩበት ግን ብሉም ነገር ስላለው ብሎ ነገር ወይም ጥቁር ነገር አክሰሰሪዎችን ማድረግ እንችላለን ማለት ነው። ቀበቶውንም ጫማውንም ወይም ቦርሳውንም በሌላ አይነት ነገር መያዝ እና በሌላ እንዳልኳችሁ በጥቁር ወይ በብራውን ነገር በሌላ አይነት
ስታይል እናደርገው እንችላለን ማለት ነው። ለዛሬ እኔ እንደዚህ ነው ስታይል ያደረኩት። ያው ጸጉሬንም እንደምታዩት ራሱን ዊግ ነው የተጠቀምኩት። አክሰሰሪ እንዳያችሁት መነጽር፣ ቦርሳና ቀበቶ ነው የተጠቀምኩት። የአንገት ማድረግ ትችላላችሁ፣ አንገቱ ክፍት ስለሆነ ግን ራሱ ልብሱ ቢዚ ስለሆነ ብዙ ፓተርኖች ስላሉት እንደዚህ ሲምፕል ቢሆን ደስ ይላል ብዬ ስላሰብኩኝ እኔ ለዛሬ እንደዚህ ነው ስታይል ያደረግኩት እና ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ስለዚህ ለዛሬ ያዘጋጀሁላችሁ ይህን ይመስላል። ቻናሌን ከወደዳችሁት እንግዲህ ሰብስክራይብ በማድረግ ቤተሰብ ሁኑ። አብራችሁኝ ለነበራችሁ አብራችሁኝ ለቆያችሁና ለምታበረታቱኝ ሁሉ ደግሞ ምስጋና ላቅ ያለ ነው። በጣም ነው የማመሰግናችሁ። እንዳልኳችሁ በየሳምንቱ የቤት ማስዋቢያና የአብስትራክት ስዕሎችን ፋሽን ነው የማቀርበው። ስላያችሁልኝ በጣም አመሰግናለሁ። ቸረን ሰንበት።